የ65 ዓመት ጎልማሳ የሆኑት ሆላንዳዊ ፕሮፌሰር ጆን አቢንክ የአንትሮፖሎጂና የታሪክ ተመራማሪ ናቸው። በተለያዩ ዩኒቨርሲቲዎች አስተምረዋል። በአፍሪካ በተለይም በአፍሪካ ቀንድና በኢትዮጵያ የፖለቲካ ባህልና ታሪክ፣ ማህበራዊና ሃይማኖታዊ እሴቶች፣ መንግስታዊ አስተዳደር፣ ኤትኖግራፊ ጉዳዮች ዙሪያ በርካታ መጻሕፍትን አሳትመዋል፣ መጣጥፎችንም ጽፈዋል። የኢትዮጵያንም የየዕለት ጉዞ እየተከታተሉ የሚተነትኑ በራሳቸው ተነሳሽነት የኢትዮጵያን እውነት ለዓለም አቀፍ ህብረተሰብ ለማስረዳት የሚጥሩ የኢትዮጵያ ወዳጅ የሆኑ ምሁር ናቸው። የኢትዮጵያ ቴሌቪዥን ከእኚህ ምሁር ጋር ቆይታ አድርጓል። ስለ ወቅታዊ የአፍሪካ ቀንድ ውጥረት፣ ኢትዮጵያ አሁን ስላለችበት ሁኔታ፣ በምዕራባውያን እየተደረገ ስላለው ጫና፣ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድና ስለ ነገይቱ ኢትዮጵያ አውግተውናል። እንዲከታተሉን ግብዣችን ነው። ዶክተር ጆን አቢንክ thank you for your willingness ዶክተር ጆን አቢንክ ለቃለ መጠይቁ ፈቃደኛ ስለሆኑ እናመሰግናለን። ወደ ጥያቄያችን ከማምራታችን በፊት እስኪ ራስዎን ያስተዋውቁ። I'm Jon Abbink. I am a professor of ጆን አቢንክ ባላለው በኔዘርላንድ ሌይደን ዩኒቨርሲቲ የአንትሮፖሎጂና የአፍሪካ ጥናት ፕሮፌሰር ነኝ። ከኢትዮጵያ ጋር ተያይዞም በአንትሮፖሎጂ የብሔረሰቦች ታሪክ፣ የፖለቲካ ትስስርና ሃይማኖትን አስመልክቶ ጥናቶችን አካሂዳለሁ። how long have you been የኢትዮጵያን ታሪክና ፖለቲካ ሲያጠኑ ምን ያህል ጊዜ ሆነዎት? ስለ ኢትዮጵያ ለማጥናትስ ፍላጎቱ እንዴት አደረቦ? I went to Ethiopia after my PhD, which was on another subject. So about 20 ወደ ኢትዮጵያ የተጓዝኩት የዶክትሬት ትምህርቴን እንደጨረስኩ ነው። ምናልባትም ከ30 ዓመታት በፊት ይሆናል። በኢትዮጵያ ህብረ ብሔራዊነት፣ ረጅም ታሪክ፣ በተለያዩ ክልሎችና ቡድኖች መካከል ያለው ትስስር ማርኮኛል። አሁንም ቢሆን የብሔረሰቦች ጥናት፣ ኢትኖግራፊና የብሔረሰቦች ታሪክ ብዙ ጥናት ያስፈልገዋል። በተዋረድ በተለያዩ ደረጃ ያሉ የቡድን ግንኙነቶችና የፖለቲካ ሂደቶችም ቀልቤን ይስቡታል። እኔ በፖለቲካዊ አንትሮፖሎጂ እይታ ስመለከተው ኢትዮጵያን ማራኪ ሆና አግኝቻታለሁ። ትልቅና አስደማሚ ሀገር ነች። ብዙ ጊዜም ተመላልሼባታለሁ። ወደ ኢትዮጵያ መሄድ የሁል ጊዜ ፍላጎቴ ነው። a very fascinating country also in comparative perspective. It's a great country, fascinating country, and I often come there and I like to come there. how could you explain that በአፍሪካ ቀንድ አካባቢ የሚስተዋለውን ሁኔታ እንዴት ይመለከቱታል? አሁን ላይ በርካታ ሀገራት በአካባቢው ላይ እየተራኮቱ ይገኛሉ። ይህን ሁኔታ አዲሱ የአፍሪካን የመቀራመት መራኮትን በለው ወይስ ሌላ? How we explain the situation in Africa, in the Horn of Africa. It's a big topic. It's ይሄ ሰፊ ርዕሰ ጉዳይ ነው። ሲመስለኝ ይሄ ጉዳይ የዓለም አቀፍ ማህበረሰብ የበዛ ጣልቃ ገብነት አድርገው አገራት ምን ማድረግ እንዳለባቸውና እንደሌለባቸው ከመንገር ጋር ይያያዛል። telling people what to do in the Horn. It is the dependency of poor countries like Sudan, Ethiopia, Eritrea, and Somalia vis-a-vis external players. It's the unresolved political problems within the countries. ሱዳን፣ ኢትዮጵያ፣ ኤርትራና ሶማሊያን የመሳሰሉ በአካባቢው ያሉ ደሃ ሀገራት ከውጪ መጥተው የገዛ ፍላጎታቸውን ለማስፈጸም በአካባቢው ከሚራኮቱ ሀገራት ጋር የሚያደርጉት ፍጥጫ በሱዳን፣ በሶማሊያ፣ በኢትዮጵያና በኤርትራ ፖለቲካዊ ችግር እየፈጠሩ ነው። ይሄን ተለዋዋጭ ሁኔታም ቀጣይ እንዲሆን ያደረጉ ነው። And the terrible suffering which has ensued since last November, with a new round since late June this year. It's a question of problematic heritage of the past, specifically in Ethiopia. Unresolved political issues. ጉዳዩን አጥበን ከህዳር ወር ጀምሮ የተከሰተውን ጦርነትና መከራ ብንመለከት ከባለፈው ስርዓት የተወረሰ መከራ አድርጎ መመልከት ይቻላል። ለፖለቲካ ጥያቄዎች መፍትሄ አለመፈለግ፣ ቆሞ ቀርና አምባገነናዊ ስርዓት ተደማምረው ሊፈነዱና አቅጣጫውን የሳተ የውጪ ጣልቃ ገብነት ሲጨመርበት ደግሞ ሊባባስ የቻለ ሁኔታ ነው። I am myself, of course, I'm from Holland and part of the EU. I am particularly disappointed by the response and the moralizing discourse by EU and especially by also the US. እኔ ራሴ አገሬ ሆላንድ የአውሮፓ ህብረት አባል አገር ብትሆንም አሜሪካን ጨምሮ ግጭቱን አስመልክቶ በያዙት አቋምና በሰጡት ምላሽ እጅጉን አዝኛለሁ። ይሄ በኢትዮጵያ ብሎም በሶማሊያ ያለው ሁኔታ በምስራቅ አፍሪካ፣ በአፍሪካ ቀንድና በሰሜን ምስራቅ አፍሪካ አካባቢ ያሉ አገራት የሚያደርጉት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴዎች ውጤት በመሆናቸው በቀላሉ የሚያበቁ ናቸው ተብሎ አይታሰብም። why do you think Dr. ምዕራባውያኖች የኢትዮጵያን የሶማሊያንና የኤርትራን የሶስትዮሽ ጥምረት የተቃወሙ የሚመስልበት ምክንያት ምንድነው ብለው ያስባሉ? I'm not sure if they are against. The Americans go by images. They go by day-to-day messages which come in on their desks, in the foreign, in the State Department and so forth. And I don't know why
They have of course been great friends of the TPLF EPRDF when they were in power. በተቃራኒ መቆማቸው ላይ እርግጠኛ አይደለም። አሜሪካኖች በታይታና በስማ በለው ያምናሉ። በየዕለቱ ወደ ስቴት ዲፓርትመንትና ወደ ሌላም ጠረጴዛቸው ላይ በሚመጣ መልእክት ነው ድምዳሜ ላይ የሚደርሱት። እርግጥ ህወሓት ስልጣን ላይ በነበረበት ዘመን ደግሞ ወዳጆችም ነበሩ፣ ይደግፏቸውም ነበር። አንድ ጊዜ እንዳውም አስታውሳለሁ ማንም ተንታኝ ሆኖ ሌላ ያልተስማማበትን ፕሬዝዳንት ኦባማ በኢትዮጵያ ተካሂዶ የነበረው ምርጫ ዲሞክራሲያዊ ነበር ሲሉ ምስክርነታቸውን ሰጥተው ነበር። ምዕራባውያን 27 ዓመታት በስልጣን ላይ ከቆየው አገዛዝ ጋር ወዳጅነት ነበራቸው። The USA doesn't recognize that the TPLF of today is of course totally different from the one which was in power. I mean has gone to another direction, not totally different of course, because the organizing ideas are still there, but they have gone into a direction which is, when you support that or condone that, are in the long run very much against the interests, the international policy interests of the USA also. You create an unstable Horn of Africa. You create the ይሄን ቡድን መደገፍ ማለት ታዲያ ወደፊት አሜሪካ በዓለም አቀፍ ደረጃ ያላትን ፖሊሲ ሳይቀር የሚጎዳ ነገር መደገፍ ማለት ነው። ህወሓትን መደገፍ ማለት የአፍሪካ ቀንድን አለመረጋጋት መደገፍ፣ አካባቢያዊ ግጭቶችን መደገፍ ማለት ነው። የአሜሪካኖቹን የውስጥ ጉዳይ ባላውቅም ከጀርባ ያለውን መንስኤ ከመረዳት አንፃር ብሎም የአካባቢውን ፖለቲካዊ ስነ ልቦና አስመልክቶ የቤት ስራቸውን የሰሩ አይመስለኝም። The attitude of the large majority of the Ethiopian population specifically in this conflict. I mean, we have had an election on 21 June, and we have a second round coming up soon also of the remaining constituencies. And of course, while this election was not ideal and top and perfect, it was perfect enough, it was good enough to show that there was substantial support for Prime Minister Abiy and for the Prosperity Party. You cannot deny that, and you can't deny this fact. So it would be better to put all efforts to understand what is going on in the longer, broader strategic perspective, and work with the government in Ethiopia and try to get more into what their side of the issue is. ሌላኛው ደግሞ የብዙሃኑን የኢትዮጵያዊ አመለካከትና ፍላጎት ተረድተው እየሞከሩ አይደለም። በሰኔ ወር የተካሄደው ቀሪውን በቅርቡ ይካሄዳል ምርጫው ፍጹምና እንከን የለሽ ባይሆን እንኳን ህዝቡ ለጠቅላይ ሚኒስትር አብይና ለብልጽግና ፓርቲ ያለውን ድጋፍ ያሳየበት ጥሩ የሆነ ምርጫ ነበር። ይሄን እውነታ መካድ አይቻልም። ይልቅ የሚሻለው ያድሎ እይታቸውን ትተው ስትራቴጂካዊና ሰፊ በሆነ እይታ ምንድነው እየተካሄደ ያለው የሚለውን ጉዳይ ለመረዳት ምዕሉ ጥረት ማድረጉና በኢትዮጵያ ካለው መንግስት ጋር ተባብሮ መስራቱ የተሻለ ይሆናል። ይሄ መሆን ባለመቻሉ ደግሞ በእጅጉን እደነግጣለሁ። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን ጉብኝት ተከትሎ የአውሮፓ ህብረት መልእክተኛም በአፍሪካ ቀንድ ያደረጉትን ጉብኝት ተመልክቻለሁ። ይቅርታ ይደረግልኝና በነይታ ጄፍሪ ፌልትማን ምንም ጠብ ያለ ነገር ያበረከቱ መስሎ አይመስለኝም። የአውሮፓ ውጭ ጉዳይ ሚኒስትር ጆሴፍ ቦሬሎን የመሳሰሉት ሰዎች አካባቢውን መጎብኘታቸው ከግጭቱ ጀርባ ያሉትን ነገሮች በማጤን ዘላቂና ስትራቴጂካዊ ጥቅም የሚያረጋግጥ ትብብር እንዲፈጠር ያስችላቸዋል። ይከሰቱ አይከሰቱ በተጨባጭ ባልታወቁ እንደ ረሃብ፣ ግድያ ወዘተ ነገሮችን ብቻ በመመልከት የውጭ ጉዳይ ፖሊሲን መቃኘት አይቻልም። በአማጽያኑ ወገንም ሆነ አልፎ አልፎ በመንግስት ደጋፊ ኃይሎች በኩልም አላስፈላጊና ትክክለኛ ያልሆኑ ፎቶግራፎችን ላልሆነ ጥቅም ሲጠቀሙበት ይስተዋላል። የፖሊሲ አቅጣጫ መቀየር ሊያስፈልግ ይቻላል ብዬ ጽፌ ነበር። ካለበዚያ በመጪው ወራቶች ውስጥም ጦርነቱ ሊቀጥል ይችላል። Yeah, it is a kind of what we call in sociology a wicked problem. This whole armed conflict. But I'm sure that in the long run, if we listen to the peoples of the region of Ethiopia of የኢትዮጵያን ህዝብ በሙሉ ማድመጥ ከተቻለ የሆነ አይነት የርቅ መፍትሄ ይገኛል ባይ ነኝ። አሁን ላይ የትግራይን ህዝብ ፍላጎት ነው ለማወቅ የሚያዳግተው። በጥቅምት 2011 አካባቢ መቀሌን ጎብኝቼ ነበር። በጠቅላይ ሚኒስትር አብይ አህመድ መምጣትና በለውጡም ደስታቸውን አይቼ ነበር። ብዙዎቹ እርግጥ ህወሓት እዛው ስላለ ሐሳባቸውን እንደ ልብ ለመግለጽ ይቸገሩ ነበር። በወቅቱ ለውጡ ትልቅ ነገር እንደሚያመጣ ያምኑ ነበር። አሁን ላይ ብዙሃኑ ምን አይነት ስሜት እንዳለው እንኳን መረዳት አስቸጋሪ ነው። በመቀሌ ያለው ነዋሪ የህወሓት ኃይሎች ወደ ከተማዋ ሲገቡ ሰልፍ ወጥቶ ቢቀበላቸውም በገጠር ያለው ህዝብ ስሜትን ማወቅ ግን
አይቻልም። ስለዚህ ይህንን ሁሉ ነገር ከብዙሃኑ የኢትዮጵያ ጥቅም አንፃር ዳግም ማሰብ መቻል አለብን። They were very critical and skeptical, as we know. But at that time, in 2018, even in Mekelle, there was the impression that maybe some real good change will come. Now we can't even estimate, we can't even know what the population at large, is really feeling. The people in the countryside, the traders. Of course, we have seen images in Mekelle of cheering people when TPLF forces came back after the ceasefire of 28 June. But, we have to reset, we have to rethink this whole problem from the perspective of the interest of the Ethiopian people at large. Could Ethiopia be an obstacle? ለመሆኑ ኢትዮጵያ በአፍሪካ ቀንድ ለምዕራባውያን ጥቅም እንቅፋት ልትሆን ትችላለች ወይ? No, the contrary is the case. A strong and peaceful Ethiopia and the leadership which promotes development and regional stabilization, with good relations with peaceful and stable, predictable relation between Somalia and Sudan and Eritrea and Kenya would be in the interest of the West. እንደውም በተቃራኒው ነው የሚሆነው። ጠንካራና ሰላማዊ የሆነች ልማትን የሚያወድስና ለአካባቢው መረጋጋት የሚተጋ መሪ ያላት ኢትዮጵያ የማይወላውልና ሊተነበይ የሚችል ከሶማሊያ፣ ኬንያ፣ ሱዳንና ኤርትራ ጋር ሰላማዊ ግንኙነት ያላትን ሀገር ምዕራባውያን ይፈልጉታል። ይህም ብዙ ሰብአዊ እርዳታ እንዳይባክን የጸጥታ ዲፕሎማሲን ለማካሄድ ብዙ ጉልበትና ሀብት እንዳይወጣ ለምዕራባውያኑ የገበያ በር የሚከፍት በመሆኑ የተረጋጋ ሀገር መሆኗ ጥቅሙ ለሁሉም ነው። የሰብአዊ ቀውሱን ብቻ የሚመለከቱ ከሆነ ምዕራባውያን በተሳሳተ ሀዲድ ላይ ናቸው ማለት ነው። Only to humanitarian issues rather than the wider picture, then you are on the wrong track. It may though be that the West, especially the USA, privileges Egypt more as a stable and strong country in eastern and northeastern Africa than Ethiopia at this point. ሌላኛው ምዕራቡ በተለይም አሜሪካ በምስራቅና ሰሜን ምስራቅ አፍሪካ ከኢትዮጵያ በላይ ግብጽን የተረጋጋች ሀገር አድርጋ መምረጧ ያለውን አድሏዊነት ያሳያል ብዬ አምናለሁ። ይሄም ስትራቴጂካዊ ስህተት ነው። ምክንያቱም ግብጽ ራሷ ተጋላጭ ሀገር ነችና ተጋላጭነቷን በምን መልኩ እንደሆነ ወደፊት የምናየው ይሆናል። የኢትዮጵያን ከፍታንም መካድ አይቻልም። የህዝቧ ብዛት፣ ለኢኮኖሚ ያላት ብቃት ሁሉ ተደማምሮ በደንብ ቢታሰብበት ለምዕራባውያን ዘላቂ ጥቅም የምትሰጥና ስትራቴጂካዊ ፋይዳ ያላትና ተመራጭ ሀገር ነች። To bet on Ethiopia as a rising power in that region, it does not have to go at the expense of any other power in that region. The former EU special representative to the whole. በአፍሪካ ቀንድ የቀድሞ የአውሮፓ ልዩ መልእክተኛ አምባሳደር አሌክስ ሮንዶስ በአፍሪካ ቀንድ ለሚስተዋለው ውጥረት ምርጡ መፍትሄ በጋራ ጥቅም ላይ የተመሰረተ ትብብር ነው ሲሉ ተደምጠዋል። Absolutely. Let him tell. አዎን ትክክል ብሏል። አሁን ላይ ጡረታ የወጣ ቢሆንም ግን ይህንን ጉዳይ ለአውሮፓ ህብረቶች ዳግም ሊነግራቸው ይገባል። ምናልባትም ፖሊሲያቸውን በተወሰነ መልኩ ሊያስተካክሉ ይችሉ ይሆናል። This time it's beyond obvious that the West seems. አሁን ላይ ምዕራባውያን ህወሓትን የመደገፍ ሁኔታቸው በግልጽ የሚታይ ሆኗል። ከአብይ አስተዳደር ጋር አብሮ ለመስራትና እሱን ለመደገፍ አስቸጋሪ የሆነባቸው ነገር ምን ይሆን? Well, in the beginning they were very positive, I mean in 2018 and so forth. And there were many positive exchanges and there were immediate promises of more developmental aid and so forth. But look, there is also an impression that African, maybe that's a bit biased of me, but there is also an impression in the West that the African countries who get support from the rich countries, they must also really listen to the Westerners. They must, in a way, be obedient. They must listen. And if you go too independent in taking care of what you as leader of a country. መጀመሪያ ላይ በ2010 እና ከዛም በኋላ አመለካከታቸው ጥሩ ነበር። ብዙ መልካም ነገሮችም ተለዋውጠው ነበር። የልማት እርዳታና ድጋፍ ለማድረግ በፍጥነት ነበር ቃል የገቡት። ነገር ግን ከበለጸጉ ሀገራት እርዳታ የሚወስዱ ሀገራት ምዕራባውያን የሚሉትን ማድመጥና መታዘዝ አለባቸው የሚል የምዕራባውያን አስተሳሰብ አለ። ሀገራት ራሳቸውን የቻሉ ከመሰሉ የገዛ ሀገሩን ጥቅም አሳልፈው የሚሰጥ አይነት መሪ ካልሆነ አመለካከታቸው ይበላሻል። ይሄንን ደግሞ ግልጽ በሆነ ሁኔታ በዚህ ግጭት ወቅት አይተነዋል። አብይ ከመጣ ወዲህ ለልማት ያለው ተነሳሽነት የአረንጓዴ አሻራ ስራ አዳዲስ ፕሮጀክቶችን የማስጀመር ተግባርና ሌሎችም ተደማምረው ትልቅ ነገሮች እየተከናወኑ ነው። ይሄም መቀጠል አለበት።
ምዕራባውያን ማለትም አሜሪካና የአውሮፓ ህብረት ትልቁን ምስል ከመመልከት ይልቅ በአገሪቷ ውስጥ የሚከናወነውን ሁሉንም ነገር የሚመለከቱት ከግጭት አኳያ ብቻ ነው። ይሄ እርዳታ የሚቀበሉ አገራት እርዳታ ሰጪዎች የሚሏቸውን ነገር መስማት አለባቸው የሚለው የአቅላለው ሐሳብም አለ። ያ ግን የሚሆን አይደለም። But that's not going to happen. I mean, I read just yesterday. I read the response, the letter by Prime Minister Abiy to it just came after the executive order of Joe Biden, the president of the US. A day before. Well, that's a good letter, and I support that attitude which the Prime Minister laid out in that letter. That people who have to decide on their own country, they are responsible, and not outsiders. They are not responsible. So they should know their limits, and if you don't want to give aid, then so be it, and we say goodbye. But rather than fostering a kind of one-sided paternalist. ጠቅላይ ሚኒስትር አብይ ጆ ባይደን ሊጥል ያሰበውን ማዕቀብ አስመልክቶ ላወጣው የማዕቀብ ሰነድ የሰጡትን ምላሽ ሳነብ ነበር። ቆንጆ ደብዳቤ ነበር። እኔ እንዲህ ያለውን አመለካከት ደግፋለሁ። ስለ ሀገሩ የሀገሬው ሰው ነው ኃላፊነት ያለበት እንጂ ከውጪ የመጣ አይደለም። ልካቸውን ሊያውቁ ይገባል። ይሄ ከአንድ ወገን ብቻ የሚመጣ ነገርን ከመቀበል እርዳታ አንሰጥም ከሆነ እሺ ደናውኑ መባል አለበት። በጋራ ጥቅም ላይ የተመሰረተ የሚሰራ ግንኙነት ነው መፈጠር ያለበት። ድሃ ሀገራት እርዳታ ላይ የሚደገፉ ቢሆንም ለሀገራቸው የሚበጀውን ነገር እንዲወስኑ ግን መተው አለባቸው። ህዝቡንም በራሳቸው መንገድ ነው ሊያሳትፉትም ይገባው። ኢትዮጵያን በዚህ ረገድ ባለፉት 3 ዓመታት ትልቅ ጥረት ስታደርግ ቆይታለች። እናም አሁን ላይ አንዳንዶች አዲስ አይነት የቀኝ ግዛት ወይም የኢምፔሪያሊዝም ዳግም ማንሰራራት እንዳለ እየተናገሩ ይገኛሉ። ነገር ግን አዛይና ዛዥ የመሆን ነገር አለ። ደግሜ የምናገረው ነገር በዚህ ግጭት ለአንድ ወገን ያደላ አመለካከት መኖሩ አልያ አይባልም። ነገር ግን በእውነትም ሊያግዙ ቢፈልጉ ኖሮ የውጭ ምንጮችን ብቻ በመጥቀስ ሳይሆን የአገር ቤት መረጃ ምንጮችንም በመጥቀስ ቢጓዙ የአመለካከት ለውጥ ያመጡ ነበር። But they should really engage with the local sources and local resource persons, and it might lead to a gradual shift of perspective. As an international expert on Ethiopian politics and በኢትዮጵያ ፖለቲካና ታሪክ ዓለም አቀፍ ባለሙያ እንደሆነ በኢትዮጵያ ያለውን ሁኔታ አስመልክቶ አሁን ላይ የዓለም አቀፉ ማህበረሰብ የሰጠው ምላሽ እንዴት ይገለጻል? ግዙፍ የሚባሉት መገናኛ ብዙሃን ሰብአዊ እርዳታ እናቀርባለን የሚሉ ድርጅቶች፣ የተባበሩት መንግስታት ድርጅት ተቋማት፣ አውሮፓ ህብረት ሁሉ የኢትዮጵያን እውነት ገሸሽ ያደረጉበት ምክንያቱ ምንድነው? There is a bias, absolutely. አሁን ፍጹም የሆነ አድሏዊነት አለ። አገር ውስጥም ሆነው የአድሏዊነት አይን ያላቸው አሉ። መንግስት የተናገረውን ሁሉ ሐሰትና መታመን እንደሌለበት ከማድረግ የሚመነጩ ሁኔታ አለ። መሬት ላይ ያለውን ነገር የአገር ውስጥ ምንጮችን ተጠቅመን መንስኤዎችን ለመረዳት የሚደረገው ጥረት በበቂ ሁኔታ አልተሰራበትም። ይሄም በእጅጉ አሳዛኝ ነው። And it's not to be believed. And also it's based on really not doing enough digging into the backgrounds and into the local sources. So it has been very disappointing. Media, the global media from CNN, of course, one of the main culprits. The CNN is a total disaster. I mean, I would advise nobody now to look at CNN for news on Africa. Don't do it. It's unhealthy for you. እንደ CNN ያሉ ዓለም አቀፍ ሚዲያዎችም በተለይ CNN የተበለሻሸ ጣቢያ ነው። የኔ ምክር ማንንም ሰው ቢሆን በተለይ የአፍሪካን ጉዳይ በተመለከተ የCNNን ዘገባ እንዳይመለከት ነው። እባካችሁ ያንና ታድርጉ። ጤናማ ያልሆነና ጤና የማይሰጣችሁ ጣቢያ ነው። ዴሊ ቴሌግራፍ፣ ኒውዮርክ ታይምስ፣ ዘ ጋርዲያን የመሳሰሉት ደግሞ በሚያስደንቅ ሁኔታ በስሜት የተሞላ መጣጥፎችን ነው የሚጽፉት። የዓለም አቀፉ መገናኛ ብዙሃን ገና ጊዜ ወስደው ነገሮችን አጢነውና መንስያቸውን ፈልገው ሚዛናዊ ዜና መስራት አይችሉም። ወይም ደግሞ ቢያንስ ለአስተያየት ክፍት አድርገው እንኳን አይተውትም። ስሜት ቀስቃሽ ጉዳዮችን ነው የሚዘግቡት። ለምሳሌ ከወር በፊት ዴሊ ቴሌግራፍ የሆነ የቆሰለ ሰውዬ ምስል ለጥፎ የፌደራል ኃይሉ የፎስፈረስ ቦምብ ሳይጠቀም አይቀርም ብለው ያልተጣራ አደገኛ ዘገባ አውጥተው ነበር። እንዲህ ያለው ነገር አይጠቅምም። የፎስፈረስ ቦምብ መኖር አለመኖሩን እንኳን ሳያረጋግጡ እንዲህ አይነት ዘገባ እንዴት ይዘገባል? Phosphorus bombs, and they showed some pictures of people with burning wounds, and they said, oh, maybe phosphor has been used. That's a very grave accusation, very grave. There is no evidence
neither in the article nor subsequently, of phosphorus bombs having been used. But in the meantime, it's in the media and people pick it up and people start making additional accusations on the federal army. Such things are pernicious, are not useful. If you are not sure that such bombs or such things have occurred, why produce it? So there, I mean, the professionalism and the in-depth, research which is needed to report on such an extremely complex. እንዲህ ያለው ውስብስብ ሁኔታ ለመዘገብ የሚያስፈልገውን ሙያዊ ብቃትና ጥልቅ ምርምር አያደርጉም። ይሄም ያስገርማል። ነገር ግን ደግሞ የሀገር ውስጥ መገናኛ ብዙሃን በወጉ መስራት አለባቸው። በተለይ በኢትዮጵያ ያሉ መገናኛ ብዙሃንም ችግሩ ወዳለበት ቦታ በመሄድ ቃለ መጠይቆችን በመስራት ምስሎችን በማሳየት ዓለም ስለ ሁኔታው እንዲረዳ ማድረግ ያስፈልጋል። በዛም የተዛቡትን መረጃዎች ማረም ይችላሉ ብዬ አምናለሁ። የምዕራቡ ዓለም ህወሓትን በተመለከተ ምን ይሆን የተሳሳተው? ህወሓት ለአፍሪካ ቀንድ አደጋ መሆን ይቻላል ወይ? Well, it is already a threat currently. It is already the source of major instability. It has aggravated relations between Sudan and Ethiopia. There is prevarication between Somalia and Ethiopia. But especially this and Ethiopia. አሁን ላይ አደጋ ሆኗል። በአካባቢው ዋነኛ የሚባሉ አለመረጋጋቶች መንስኤ ሆኗል። በሱዳንና በኢትዮጵያ፣ በሶማሊያና በኢትዮጵያ፣ በተለይም በግብጽና በኢትዮጵያ መካከል ግንኙነቶች እንዲሻክሩ ሆኗል። ግብጽ በአካባቢው ገንቢ ሚና እየተጫወተች አይደለም። ስለዚህ ህወሓት ያለመረጋጋት ምንጭ ሆኗል ማለት ነው። በሁለተኛ ደረጃ ምዕራባውያን በስልጣን ላይ የነበረውን ህወሓት ሁኔታ ረስተውታል ማለት ነው። ነገሮች በቀና ሁኔታ እየተጓዙ አልነበረም። ጭቆናና ፈናው ተበራክቶ ነበር። የምጣኔ ሀብት እድገት የነበረ ቢሆንም ሙስና በሰፊው ተንሰራፍቶ ነበር። በደቡብ ምዕራብ የነበሩ ግዙፍ ፕሮጀክቶች የታላቁ የህዳሴ ግድብ ከሚታሰበው በላይ በእጅጉን የተንቀረፈፉ መሆን፣ ገንዘብ የማሸሽ ተግባር፣ ያልተመጣጠነና ፍትሃዊ ያልሆነ እድገት፣ በአጠቃላይም አገሪቷ ጤናማ ያልሆነ አካሄድ መሄዷ ጋድ ነበር። Financial malversation was also there. So many things did not go so very well. There was unequal development in the country. But and then the West also forgets how independent, how strong Tigray already was as a regional state in Ethiopia. They were virtually they were autonomous. They were very strong as a state, as an autonomous state. So the rights of the ምዕራባውያን ትግራይ በኢትዮጵያ ውስጥ ራሷን ችላ እንድትቆም ራሷንም አጠናክራ መኖሯንም ረስተውታል። ትግራይ እንዲጠናከርና ራሱን በራሱን ማስተዳደር እንዲችል ተደርጎ የተሰራ ስራም ነበር። የትግራይ ሊቃንም በፌደራሉ መንግስቱ የነበራቸው ስፍራ የላቀ ነበር። ግጭቱ እንደተጀመረም የምዕራባውያኑ መገናኛ ብዙሃንና ፖሊሲ አውጪዎች በፌደራል መንግስቱ የትግራዮችን ቦታና የህወሓትን ጥንካሬ ሊያስተውሉት ፈቃደኛ አልነበሩም። ህወሓቶች ብልጽግና ፓርቲን አንቀላቀልም፣ የገዛ ራሳችንን ምርጫ ነው የምናካሄደው ብለው ከፌደራል መንግስቱ ያፈነገጠ ድርጊት ሲፈጽሙ ጨምሮ የፌደራሉ መንግስት በትግራይ ከነበረው መንግስት ጋር ሰላማዊ ግንኙነት እንዲፈጠር አመት የፈጀ የሰላም ጥረት ማድረጉንም እንዳላይ ያልፈውታል። የሃይማኖት አባቶች ከተለያዩ የኢትዮጵያ አካባቢ የተወጣጡ እናቶች ወደ ትግራይ ክልል መቀሌ ደብረ ጽዮን ዘንድ ሄደው እባክህን ስምምነት ፍጠሩ፣ ወደ ጦርነት አትግቡም ሲሉ ለምነዋል። So they did many things which were against the federal order. Still, there was more than a year of negotiation. You remember all these people going there, religious delegations of women from all walks of life from Ethiopia, from the central of Ethiopia, went to Debrecen in Mekelle to ask, please do not take the confrontational routes. It may lead to war. Please keep engaged, try to negotiate and so forth. We should remember that there was a road towards conflict, and the opening of the conflict itself was, a TPLF act. We know the statement by Secretary on Tigray Media House. He admitted it. These things should not be forgotten. It was a major contra that illegal. የግጭቱን አጀማመር በተመለከተ ሴኮቱሬ በትግራይ ሚዲያ ሃውስ ላይ ወጥቶ በተናገረው ነገር የግጭቱ ጀማሪነታቸውን አረጋግጠዋል። ይህ ፈጽሞ ሊረሳ አይገባም። አገሪቷን አደጋ ላይ የጣለ ትግራይንም ከዛም አልፎ አሁን ላይ ቀሪውን የኢትዮጵያ ክፍል በተለይ አፋርንና ወሎን ለአደጋ ያጋለጠ ዋነኛ ህገወጥ ተግባር ስለሆነ ሊሸሸግ የማይገባ ነገር ነው። ይሄ የፖለቲካ ጎኑን ሊያጤኑት ወሳኝ ሁኔታ ነው።
ይህንን እንደ አንድ መጥፎ ክስተት ብቻ ተወስቶ የሚታለፍ ሳይሆን ታሪክም የሚረሳው ጉዳይ አይደለም። ራቡ የሰብአዊ መብት ጥሰቱ ጉዳይ በሙሉ የፖለቲካ ትርጓሜያቸው መጤን አለበት። ይህንን ጉዳይ አስመልክቶ ታዲያ የምዕራባውያን ታዛቢዎችና ፖሊሲ አውጪዎች ጥሩ የሆነ ስራ አልሰሩም። Do you think the current Prime Minister of Ethiopia ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን አሁን ካለችበት ሁኔታ አውጥተው የበለጸገችና ታላቅ ሀገር ያደርጓታል ብለው ያስባሉ? Well, I hope so. Well, you know, I am impressed by Abiy. Really, I'm impressed by him. He has capacity, he has the intelligence, of course, and he has done already so many things. The point አሁን ተስፋ አድርጋለሁ። ስለ እውነት ከሆነ ለአብይ በእጅጉን አክብሮትና አድንቆት አለኝ። የማሰብ ችሎታና የመከወን ብቃት አለው። እስካሁንም ብዙ ተግባራትን ከውኗል። በአገሪቱ ውስጥ ካሉ ከሁሉም አካላት ጋር ያለውን ግንኙነት ማስፋት አለበት። ንግግሮቹንም ማደራጀት አለበት። ታላቅ የሆነ ተወዳጅነትም አለው። በዚህ ወቅት ላይ የሱን ቦታ ሊተካ የሚችል ሌላ አመራር አለ ወይ ብለህ ቀጥተኛ ጥያቄ ብትጠይቀኝ ይቅርታ ይደረግልኝና ፈጽሞ የለም የሚል ነው ምላሼ። ነገር ግን አገር እየመራ ያለው ብቻውን ሆኖ አይደለም። ጥሩ የሆነ በወጣቶችና በተማሩ ሰዎች የተደራጀ ነገሮችን በሳይንሳዊ መልኩ መተንተን የሚችሉ ግለሰቦች ያሉበት ቡድን አዋቅሮ ዙሪያውን ሰብስቧል። በክልሎችም ያለውን ብንመለከት በኦሮሚያ፣ በአማራ፣ በአፋር፣ በሶማሌ ክልሎች ጥራት ያላቸውን በአዲስቷ የኢትዮጵያ እምነት ያላቸውንና ከብልጽግና ፓርቲ ጋር ከአብይ አህመድ ጋር በትብብር ለመስራት ፈቃደኛ የሆኑ አመራሮች አሉ። እናም ይሄ ተስፋ ሰጪ ነገር ነው። No, at this point it's a country with a lot of problems, of course, a lot of challenges. We see the problem of the OLA in western Ethiopia, in Oromia. We see protests, we see the Tigray issue, of course. But you know, the central government is strong enough and capable enough to do its job, really. አሁን ላይ አገሪቷ ችግር ላይ ነች። በምዕራብ ወለጋ የኦሮሞ ነጻ ጦር አምጾ አለ። የትግራዩ ችግርም እንደተጠበቀው ነው ማለት ነው። ነገር ግን የፌደራል መንግስቱ ስራዎቹን ለመስራት በቂ አቅም አለው። በወታደራዊ ጎኑ ብቻ ሳይሆን ከመጋቢት 24 2010 ጀምሮ በአስተዳደር፣ በልማት ስትራቴጂ፣ በአጠቃላይ በአገር አቀፍ ደረጃ ላለው የብሔራዊ የልማትና የፖለቲካ ስትራቴጂዎችን በአዲስ አቅጣጫ የማስጓዝ ስራ ሰርቷል። በየትኛውም አካባቢ ያለ አብዛኛው ህዝብም ከመለየት ይልቅ እውነተኛ የሆነ ፌደራላዊ ኢትዮጵያን ለመመስረት ፍላጎቱ አለው። ከኢትዮጵያ መለየት ማለት በእጅጉ ግዙፍ የሆነ ፈተና አለው። ድህነት ሊያስከትል የሚችል የሀብት ማጣትና በፖለቲካዊ ረገድም ክስረት ተበላሽቶ አጋጥሟል። ለማንም ምንም የረባ ፋይዳ ያመጣም። ምናልባትም እንዲህ አይነቱ አካሄድ በየአካባቢው ያሉ ፖለቲካውን የሚዘውሩትን የየብሔሩ ሊቃን ሊጠቅም ይችል ይሆናል እንጂ መልካም ሐሳብ አይሆንም። For the rest, it won't be a good idea. This will be my last question, Dr. Jon Abbink. What indicates ዶክተር ጆን አቢንክ ይሄ የመጨረሻ ጥያቄ ይሆናል። አሁን አገሪቷ ካለባት ችግር ለመጨረሻ ጊዜ ለመውጣት ምን አይነት መፍትሄ ይኖራል ብለው ያስባሉ? ተስፋና ስጋቶስ ምንድነው? My fear is that the conflict will go on more longer than necessary, causing suffering both in Tigray and in Wollo and in Afar and so forth. It should somehow be brought to an end. ፍርሃቴ ግጭቱ አስፈላጊ ከሆነው በላይ ጊዜ ሊወስድ የሚችል እንዳይሆንና በትግራይ በወሎና በአፋር ያለውን የዜጎች ስቃይ እንዳያበዛው የሚል ነው። ፍጻሜ ሊያገኝ ይገባል። እንዴት የሚለውን እንግዲህ መጠየቅ ይቻላል። ብዙ አማራጮች ይኖራሉ። አንደኛው በኢትዮጵያ መከላከያ ሰራዊት ወታደራዊ ድል መቀናጀት ነው። ሌላኛው በስምምነት ላይ የተመሰረተ የትግራይ ክልል ከኢትዮጵያ መለየት ነው። ሌላኛው ደግሞ የትግራይ ክልል ከፌደራሉ መንግስት ጋር ችግሮችን በስምምነት ለመፍታት ሊያደርጉት የሚችሉ ድርድር ነው። እንደ አማራጭ ሶስተኛው አማራጭ ጥሩ ሆኖ ሳለ ግን እንዴት ድርድር የሚደረገው ከማጋ ነው የሚለው ጥያቄ አለ። የፌደራሉ መንግስት በህዝብ የተመረጠ ስለሆነ የትም ሊሄድ አይችልም። እንደዛም ሆኖ ገና ወደፊት ወታደራዊ አማራጭን ብቻ እንደ መፍትሄ ማየት የለባቸውም። They have to think about their strategy in the longer term. I mean, not only the military option, but on the side of the Tigray, the TPLF and so forth, or the Tigrayans, the Tigray region as a whole, there we have to seek for, a new partner for constructive dialogue. Who are they? I cannot imagine that you nicely sit down with people now leading the TPLF
on a negotiating table. They have been, they have been so negative and often hateful even towards the rest of Ethiopia and towards the federal government. በህወሓት በኩል በጥቅሉም ከትግራይ ክልል ጋር ተያይዞ ያለውን ብንመለከት ደግሞ እኔ በአንድ ጀንበር ብድግ ብሎ ከህወሓት ጋር ቁጭ ብሎ ለመደራደር መቀመጥ እንዴት ይሆናል ብዬ አስባለሁ። እነሱ ማናቸውም በዘመናቸው በእጅጉ ቀና ያልሆነ አስተሳሰብ ኢትዮጵያንና የፌደራል መንግስቱን ጠል ሆነው ነው የከረሙት። እንዴት ከነሱ ጋር መደራደር እንደሚቻል አላውቅም። ይሄ ጊዜ የሚወስድ ጉዳይ ነው። እነሱ የአቋም ለውጥ ካላመጡና ስልታቸውን በሙሉ ካልቀየሩ በስተቀር የሚሆን አይደለም። በየትም ያሉ የትግራይ ሊቃኖች ማህበረሰቡም ተደምሮ ተሰብስበው የውይይት መድረክ በማመቻቸት ለቀውሱ ገንቢ የሆነ መፍትሄ እንዲገኝ ማድረግ አለባቸው። ይሄን ጦርነት ከጀመረው አካል ጋር ሳይሆን ድርድሩን ከሌሎች ጋር በማድረግ የኢትዮጵያ አካል በሆነችው ትግራይና በፌደራል ኢትዮጵያ መካከል የተፈጠረውን ችግር መፍትሄ ማበጀት ይቻላል። Region of Tigray is such an interesting and fascinating and integral part of Ethiopia and federal Ethiopia. I hope that somehow is going to be realized. This is all I have for today. Dr. Jon Abbink, ለሰጡኝ ጥልቅ ትንታኔ አመሰግናለሁኝ። ለዛሬ እዚህ ጋር እናብቃ። Thank you. All the best. Thank Bye-bye. you.